ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ለቁርስ የሚሆን ምርጥ የድንች ጥብስ ወይም የሃሽ ብራውን አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የሃሽ ብራውኑን ለመስራት የተጠቀምኩት 4 ድንች፣ 1 እንቁላል፣ ግማሽ ኩባያ ቺዝ፣ ግማሽ ኩባያ የዳቦ ዱቄት፣ 1 የሻይ ማንኪያ ደረቅ ወይም ዱቄቱ ሽንኩርት፣ ግማሽ የሻይ ማንኪያ ደረቁ ወይም ዱቄቱ የነጭ ሽንኩርት፣ ግማሽ የሻይ ማንኪያ ጨውና ግማሽ የሻይ ማንኪያ ቁንዶ በርበሬ ናቸው። ድንቹን ልጬና ፈቅፍቄ በዚህ መልኩ አዘጋጅቻለሁ። ደጋግሜ ካጠብኩት በኋላ ድንቹ ይሄን ይመስላል። ፈቅፍቀንና አጥበን ያዘጋጀነውን ድንቹን በዚህ መልኩ በንጹህ ፎጣ ከውሃው እናወጣዋለን። በወንፊትም ማጥለል ይቻላል። ድንቹን ጨምቀንና አጥልለን ከውሃው ከለየነው በኋላ ሰፋና ጎርጎድ ባለ እቃ ውስጥ እናደርግና ያዘጋጀናቸውን ዱቄቱን፣ ቺዙን፣ እንቁላሉንና ቅመሞቹን እናስገባና በደንብ እስኪቀላቀሉልን ድረስ እናዋህዳቸዋለን። ድንቹን ከጨመቅነው በኋላ ሁሉም ውሃ ከወጣና ምንም ውሃ ከሌለው አንድ ሻይ ማንኪያ ወተት ወይም አንድ ሻይ ማንኪያ ውሃ እናደርግበታለን። በመጥበሻው ላይ የጋለ ግማሽ ኩባያ ዘይት አለኝ። እሱ ላይ ካዘጋጀሁት የድንች ውህድ በማንኪያ እያደረኩና ቅርጽ እየሰጠው እጠብሰዋለሁ። በምንገለብጥበት ሰዓት ዘይቱ በጣም የጋለ ስለሆነ መጠንቀቅ አለብን።
ድንቹን ደረቅ አድርጌ ነው የጠበስኩት። በጣም ቆንጆ ነው የሆነው። አሞክሩት፣ ትወዱታላችሁ። ይህን ይመስላል ለቁርስ የሚሆን ምርጥ የድንች ጥብስ ወይም የሃሽ ብራውን አሰራር። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።